በአፍሪካ ቀንድ ፖለቲካ ላይ የሚሰራው ጋሩ ኦንላይን የተሰኘው ድረገጽ የኖቤል የሰላም ሎሬት የሆኑት ጠቅላይ ሚኒስትር አብይ አህመድ በተባበሩት አረብ ኤምሬትስ ውስጥ ሕክምና እየተደረገላቸው መሆኑን ዘግቧል። ጋሩ ኦንላይን ዛሬ ባወጣው ዘገባም የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሆስፒታል መግባታቸውን ከበርካታ ምንጮች አረጋግጫለሁ ብሏል። ድረገጹ ከታማኝ ምንጮች አገኙት ባለው መረጃ መሰረት ጠቅላይ ሚኒስትሩ በአሁኑ ሰዓት በተባበሩት አረብ ኤምሬትስ ሕክምና እየተደረገላቸው እንደሆነና ክሮኒክ ባክ ፔን የሚባልም እንዳጋጠማቸውም ገልጿል። ኢትዮጵያን ኤግዛሚነር የሚባል ገጽ ደግሞ ጠቅላይ ሚኒስትሩ ኤችኤምኤስ ሚሪዲፍ የሚባል ሆስፒታል ውስጥ በሚስጥር ለሕክምና መግባታቸውን ጠቅሷል። ከሶስት ቀን ወዲህም ኮማ ውስጥ መሆናቸውን ዘግቧል። አክሉም ታሪክ ራሱን እንዳይደግም እውነቱን ለህዝብ ሳይወዱ ሳይያዱ ማሳወቅ ብልነት ነው። ጠቅላይ ሚኒስትሩ አኩን የሚገኙበት ሁኔታም የአመት ረፍት ወይንም የመዝናኛ ጉዳይ አይደለም። መንግስት የጤናቸውን ሁኔታ አሳሳቢ መሆኑን በግልጽ ለህዝብ አሳውቆ የጠቅላይ ሚኒስትሩ ጽህፈት ቤት ስራዎች በተገቢው እየተመሩ መሆኑን ማስገንዘብ ይገባዋል ብሏል። ይኸው 10 ወር ሙሉ አንድ ቀን ረፍት የለኝም። እያመመኝ ህክምና መሄድ አልቻልኩም። ከዚሁ ጋር በተገናኘም መምህር ዘመድኩን በቀለም የሚከተለውን ጽሑፍ አጋርቷል። ይህ ሁሉ የጨነቀለት የአጀንዳ ማት ላለመጠየቅና የትኩረት አቅጣጫ ለማስቀየስ መሆኑ ይገባናል። ሁሉም አጀንዳችሁ ተሰምቷል። የከሸፉትን አከሸፍ፣ የሰማነውን ሰምተንላችኋል። አሁን የሚቀረን ብትሸሹትም የእኛን መጠየቅ፣ እኛ ደግሞ በተራችን እንጠይቃችሁም። አብይ አህመድ አሊ የት ሄደም? ምን ዋጠውም? ወለጋ ለዘመቻ ሄደ እንዳላችሁን እስካሁን አልተመለሰም እንዴ? ምን ሆኖ ይሆን? መኮንኑ አብይን በወለጋ ይሁን በቤተ መንግስት ከጀርባው ተኩሶ መጥቶ ጥሎታል የሚባለውስ እውነት ነው ወይስ ፖለቲካ ነው? ወዳጄ ኤርሚያስ ለገሰ የተሰለቹ፣ የተተፉ፣ የተናቁ በህዝብ ዘንድ ቋቅ የተባሉ አምባገነን መሪዎች እንዲህ ከአደባባይ የመሰወራቸው ጉዳይ አንደኛው ያመራር ጥበባቸው ነው ብሎ የነገረንን ይዘን አቶ አብይ አህመድ ሰሞኑን ሊገለጥ ነው ብለን እንጠብቃችሁ ወይስ ያንዳንዶችን ልቅሶ ይዘን ሞቷል ብለን እርማችንን እናውጣ? ሌላውን አጀንዳ ትተን የሀገሪቱ መሪ ተቀስፏል ወይስ ተሰውሯል? አትሌቶቹን ቤተ መንግስት ካልተቀበለም የሩሲያ የውጭ ጉዳይ ሚኒስትር ሸገር ድረስ መጥቶ ስላገኘው አብይ ሙቷል፣ ጠቅላዩም ደመቀ መኮንን ሆኗል ብለን አምነን ለመቀበል እንገደዳለን? ወዳጅ ዳንኤል ክብርት አብይ አለ ለማለት የጳጳስ ቃለ ምዕዳን የመሰለ ጽሑፍ በአብይ አካውንት ልቆብናል። አብይን በተመለከተ ግን እኔ የሰማሁትን ተባራሪ ወሬ ልንገራችሁ። እውነት ይሁን ውሸት ማረጋገጫ የለኝም፣ ነገር ግን የሆነው እንዲህ ነው አሉ። አብይ ሲያቀብጠው ወለጋ ላይ ለታረዱት አማሮች ችግኝ ለመትከል በወለጋም ምንም ችግር የለም አታካብዱ፣ ወደዛ ይሄዳል አሉ። እነስዩም ተሾመና ናትናኤል መኮንን እንዳሉት ማለት አብይ በውጊያ አውሮፕላኑ ካቢኔው ደግሞ ጥይት በማይበሰው መኪና ነበር የሄዱ። እዚያ ደርሰው ገና ችግኝ መትከል ሳይጀምር ግን ከአውሮፕላኑ እንደወረደም በጥይት ተመቶ ቆስሏል ነው የተባለው። አብይ አህመድ እየተመተው ከመቀመጫው ከፍ ብሎ ከወገቡ ወዲያውኑ ከወደቀበት አፋፍ ሰው አንስተው በፍጥነት ለሕክምና መጀመሪያ ወደ ኬንያ፣ ከኬንያም ቀጥሎም ስሙ ወዳልተጠቀሰ አንድ ሌላ ሀገር እንደወሰዱት ነው እየሰማሁት። ወደ ዱባይም ወደ ፈረንሳይም ነው የሚሉም አሉ። አሁንም መከላከያ በተጠንቀቅ እንዲቆም ታዟል። ፖሊስና ፌደራል ምንም አል የሚያውቁትም ነገር የለም። ሰውየው በሕይወት አለ፣ እስካሁን አልሞተም። አሁን ላይ ያለኝ ተጨባጭ ዘመዴ ሌላ መረጃ እንዳገኘው አድርሳለሁ ነው። የወሬ ሱሰኛ መሆንን የሚያውቅ አንድ ወረኛ ወዳጅ በአማርኛ በኦሮምኛና በትግርኛ ተጽፎ በታማሚው ጠቅላይ ሚኒስትር አብይ አህመድ ስም በዳንኤል ክብረት የብር ትሩፋት ተጽፎ ካነበብነው መልእክት በቀርም አብይ አህመድ በሕይወት ስለመኖሩ አሁንም የሚያረጋግጥ መረጃ አልተገኘም። እንዲሁም ባልተለመደ መልኩ መልእክቱን ራሱ ዳንኤል ክብረት ጽፎ በራሱ ፔጅም መለጠፉ የድንጋጤው መጠን ያሳያል የሚሉም አሉ።
መልእክቱ ገና በአፋርኛ በሶማሊኛ በቤንችኛ በማጂኛ በዳውርኛ ወዘተ ይቀጥላል የሚሉም አልጠፉም። የሆነ ሆኖ የሩሲያውን የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭን ከአየር መንገዱ ሄዶ የተቀበለው ደመቀ መኮንን ነው። ቡናም የጋበዘው አቶ ደመቀ መኮንን ነው። ቁርስ የጋበዙት ደግሞ ፕሬዝዳንት ሳህለወርቅ ዘውዴ ናቸው። አብቹ ግን የለም። ፈረንሳይ፣ ዱባይ፣ ቱርክ ነው የሚሉት ሀቅ ሳይኖራቸው አይቀርም። የአውሮፓ ህብረት ልዑካን ተቀብለው እያስተናገዱ ያሉት በአዲስ አበባ አቶ ደመቀ መኮንን፣ በባህር ዳር ዶክተር ይልቃል ከፋለ ናቸው። ችግኝ ተክለውም ላይ የለም፣ አልታየምም። አብይ አህመድም የለም። ለአማራ አስክሬን ጥላ የታሰበው ስንት ቢሊዮን ችግኝም የችግኝ ተክለው መርሃ ግብርም ለጊዜው ቁሟል። ከግርማ የሽጥላ የአማራ ካቢኔ በስተቀርም ሌላው ችግኙን ትቶታል። ያም ሆነ ይህ ለጊዜውም ቢሆን የጠቅላይ ሚኒስትርነትን ስልጣኑም አሁን በአማራው አቶ ደመቀ መኮንን እጅ ወድቋል። የዳንኤል ረጅም ጦማር መሳቂያ መሳለቂያ ከመሆን የዘለለ ያመጣው ፋይዳም የለም። አብይ አህመድ ሙቶም ይሁን ቆስሎ ብቻ 4 ኪሎና ከሚዲያው ዞር ቢል የአማራ መንግስት ወያኔን በአውሮፓውያን ልዑካን ፊት በግብር ስሟ መጥራት ጀምሯል። ህወሓትን አሸባሪ ማለት ለጊዜው ቁሞ ነበርም። አሁን ግን አሸባሪው ትነግ የሚሉ ዜናዎች መውጣት ጀምረዋል። እግዚአብሔር ያሳያችሁም። ችግኝን የሚያክል ከሰው ህይወት በላይ ከፍ ያለና በአቢቹ ዘንድ የተከበረ ነገርም የሩሲያው የውጭ ጉዳይ ሚኒስትር አቶ ሰርጌይ ላቭሮቭ ብቻቸውን አጎንብሰው ሲተክሉ ማየት ምንን ያመለክታል? አፍቃሪ የችግኙ አብይ አህመድ በሌለበት ይሄ ሲፈጸም ስታዩስ እንደ አንድ ችግኝ አፍቃሪ ሰው ምንስ ይሰማችኋል? ሰርጌይ የተከሉት ችግኝስ ለማን ሬሳ ጥላ ይሆን? ሰውየውም አይደለም። ሞቷልል ትንሽ ነው ይቀረኝ። እኔ እንደሆነ የዳንኤል ክብረትን ጦማር ማመን ካቆምኩ ቆይቻለሁ። ለፎቶና ለስም ግንባታ ለፕሮፓጋንዳም የሚመች ግዙፍ ሰው ያውም የሌላ ሀያሏ ሩሲያ የውጭ ጉዳይ ሚኒስትር አቶ ሰርጌይ ላቭሮቭን ያክል እንግዳ ከቤተ መንግስት ድረስ ሰተት ብሎ መጥቶ አቢቹ ጨክኖ የሚያፈቅረውን ችግኝ ምክትሉ ደመቀ መኮንን እንዲተክል እድሉን አሳልፎ ሲሰጥ ፈጣሪ ያሳያችሁም። የሆነ ነገርም አለ። ከቱርክም አዲስ መረጃ እየጠበቅኩ ነው። ፓስተር ዮናታን አክሊሉስ ምን ታይቶት ወይም ምን ሰምቶ ይሆን? ምስኪን ወጣቶችን አዋሳ ላይ ሰብስቦ ዋይ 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 ሲያስብል የከረመው የሆነ እኛን የደበቁን ነገርም አለም። የማዕድን ሚኒስትሩ ኢንጂነር ታኬ ኡማ ከ15 ቀን በፊት ከቦዲጋርዶቹና 8 ከሚሆኑት ጥቂት የሥራ ኃላፊዎቹ ጋር ለሥራ ጉዳይ ወደ አሜሪካ ይሄዳሉ። ነገር ግን ገና እግራቸው አሜሪካ እንደገባ የሄዱበትን ጉዳይ ሳይጀምሩ ለኢንጂነር ታክለ ኡማ ከኢትዮጵያ አስቸኳይ መልእክት ይደርሳቸዋል። የኢንጂነሩን ፊት ከመቅጽበት አይን ይለዋወጣል። ቦምቦልኖ ይመስሉ የነበሩ ጉንጮቹ በአንድ ጊዜ ተቋቁሩም። ኢንጂነሩም ልዑካን ይሰበስቡና አስቸኳይ ነገር ስለገጠመኝ እኔ በነገው ዕለት ወደ ኢትዮጵያ መመለስ አለብኝ፣ እናንተም ተከትላችሁኝ ተመለሱ ሏቸዋል። ልዑካኑም ስለ ሁኔታው መጠየቅ ይፈራሉ። ታኬም የራሱን ቦዲጋርዶች ብቻ ይዞ ይመለሳል። የኬንያ ወዳጆች ደግሞ ታክለ ኢትዮጵያ እንደደረሰም ኬንያ ናይሮቢ ላይ መታየቱን ነግረውኛል። ናይሮቢ አየር ማረፊያ አየሁት የሚለኝ ሌላ ወዳጅ ደግሞ ታከለ ስለ ቱርክ ኢስታንቡል ሲያወራም ሰምቻለሁ ነው የሚለኝ። ቱርክ ኢስታንቡል ደግሞ አንደኛው ሆስፒታል በቱርክ ወታደሮች እየተጠበቀና አበሻ የተባለ በዚያ አካባቢ ዝር እንዳይል እየተደረገ ነው የሚሉ ወዳጆችም አግኝቻለሁ። የሆስፒታሉን ስምና ፎቶም እንደደረሰኝ እነግራችኋለሁ። ከሩሲያ ለአብቹ የተላከውን መልእክት የተቀበሉት አቶ ደመቀ መኮንን ናቸው። የሴት ሚኒስትሮቻችን ሰሞኑን ሜካፕ ተቀብተው ያሻቦቃ መምሰላቸው መጥቆር መጎሳቁላቸውም በራሱ የሚጠቁመው ነገር አለ። ለእኛ መንገር አልፈለጉም እንጂ አንድ የሆነ ከበድ ያለ ነገርም አለ። የምን ምስጋና ነው? ለታረደው 5000 አማራ ነው እንዴም? ወይስ አይ ግርማ የሽጥላ ለሰደባቸው ፋኖች ነው? ለምኑ ነው ምስጋናው? አልገባኝም። ዶክተር ቢቂላ ሁሬሳ ደግሞ 8 ሰዓት ላይ የሁሉም የመንግስት መስሪያ ቤት ሰራተኞች ለአንድ ደቂቃ ቀኝ እጃችሁን ብረታችሁ ላይ አድርጋችሁ ጸልዩ ብሏል። ቀጥሎም ለአንድ ደቂቃ በልልታና በጭብጨባም ፈጣሪን ከዚያም ዜጎችና መሪዎችን የምናመሰግንበት ቀን ነው እያሉ ነው።
ጉድ የፈጣሪስሽም ዜጎችን በስሱ ይሁን መሪዎቹ የሚመሰግኑት ግን በምን ሂሳብ ነው? ሽመልስ አብዲሳን የምናመሰግነው በልልታና በጭብጨባ የምናወድሰው ምን አደረክ ብለን ነው? እኔ ምንም አልገባኝም። ቆይ ለምን ነገር ይሁን በግልጽ ነገረውን አብረን መፍትያን ፈልግ። አንዱ ደግሞ ሰውየውን አፈርልሶ ልክ እንደባብ ሊያስነሱት ነው ይለኛል። በእግር ኳስ ጨዋታ ወሳኝ ተጫዋች ሲጎዳ የሚወገውን አይነት ከባድ ማደንዘዣ ወቅተው ለአንድ ደቂቃ ካሜራ ፊት ብቅ ብሎ መልከልተው እንዲል ሊያደርጉት እየጣሩ እየለፉ እየሞከሩ ነው ብሎኛል። የብልጽግና መንግስት ጾም ጸሎት ያጎጆም ለዚያ ነው የሚለኝ። ሰሞኑን ቅስሟት ሰብሮ ክስት ጥቁር ብላ የነበረችው ከንቲባ አዳነች አበቢም ይህንን ሰምታ ሽር ጉድ ላይ ነች። ፊቷም ትንሽ ፈካ ብሏል እያለኝ ነው። በአቶ ደመቀ መኮንንና በአቶ ሽመልስ አብዲሳ መካከልም ኩርፊያና መከፋፈል ሳይኖር አይቀርም ነው የሚለኝ። ምክንያት ስለው አቶ ደመቀ የሪፐብሊካን ጋርዶችን በፍጥነት ቀይሯል። የአብቹ ጋርድ የነበሩትን በሙሉ ሻንጣቸውን አስጠቅሎ ወደ ካምፕ ልኳቸዋል። እነ ሽመልስም ትንሽ ደብሯቸዋል ነው የሚለኝ። ወደ ቤተ መንግስት ለጸሎት ግር ብለው የመጡ ፓስተሮችን በካልቹ እየጠለዘም ሲያባራቸው የከረመው አቶ ሽመልስ አሁን የሚሆነው ነገር ጠፍቶታል። መከላከያው በተጠንቀቅ እንዲቆም ታዝዟል።